ሳብ ጀክት ነው አልኩት። ስም ገለም ነው ያልከ ነው ቢደረ ይሄ ትርጉም አይደለም። እኔ ይሁዱና አጣውኛና አሳየው ገብቷል አረለ አይሁዱና አሳየው። ከእስማኤል ነብይ ይነሳል ብሎ የሚያምን አይሁዳዊ የለም። ጭራሽ ሲጀመር አይሁዳዊ ያልከው እነሱ የማላለም እነሱ ቢሉን ባስቀመጡት ዲክሽነሪ አይበልጥም። እሱ እነሱ ብሏል ካልክ ይሄ ነው እነሱ ያለው ሰውዬው ከአይሁዶች ከእስማኤል ዘር ነቢይ ይነሳል ብለው ያምናሉ አይሁዶች ብሏል ያልከው የቱ ጋር ነው? ቅድም አሳየኛል ካሳየው አላለም። እንደሱ እስማኤል የሚለው ሲላክልኝና እኔ ንሱ ሰማለሁ። ሆነም ቀረ ምንም ማለት ያሰማማኝቸውለሽናቸው የሰዎችን ንግግር እያመጣንማ ሰው ላይ እንደዚህ ልንል አንችልም። አንዱን የሆነ ሙስሊም የተናገረውን አምጥቼ እንደዚህ ያለ ብለህ አይ ከመጽሐፍ አምጣ እንደምትለኝ ያውቃሉ። ሻቢር አሊ ግባና ይኸው የሙስሊም ስኮላሮች የሚናገሩትን ነገር በነገር አንተ አትቀበልም። እንደዚህ አይባልም። በመጀመሪያ ራሳቸው ሙስሊሞች ራሳቸው ስለ ቁርአን የሚናገሩትን ነገር አሁን ሻቢር አሊን አምጥቼ ቁርአን ሙስሊሞች እንደሚሉት ከመጀመሪያ የሚባለው ነገር አስተክላይ ብሎ የተናገረውን ባመጣልህ አይ ማስረጃ እንዳይሱን አልቀበልም። ይሄ ሙስሊም አይደለም፣ ይሄ ሙስሊም አይደለም እኮ አይሁዲ ነው። ቢኒያም እልዝና አይደለ? ስለ ሰውየው ስሙን ስጠይቃል ክስታለሁ። ለማንኛውም ጨርሻለሁ። መልካም በቃ ሰላም ዋል። እኔ ማሳየት የሚፈልገውን አሳይቻለን። ሰላም ዋል። ነቢይ ሙሐመድ ለህዝቦቻቸው ተአምር አሳየን ተብለው አሳይቷል ወይንስ አላሳየም የሚል ጥያቄ ይዘህ በቃ መጀመሪያ ላይ በደንብ አድርጌ ያሳየው ግልጽ ነው አይደለ? እስኪ ነቢዩ መሐመድ ለመካ ሰዎች የሰራውን ተአምር ግልጽ ነው አይደል? ያንን አሳየዎች። እስኪ ጥቅሱ የት ነው ተአምሩ የሰራው? የቱ ጋር ነው ሶሒሁ ሙስሊም ከነ ቁጥር አሳየኝ ብለህ አሳየሁ ሁሉንም ግልጽ ነው አይደል? አንብበህ ይዘሃል ይላል። ልክ እንዲሁ ሙሴ ተአምርን አሳየን ተብሎ አልተጠየቀም አልክ። እስኪ ማስረጃ አሳየኛል፣ አሳየው። አንድ ጥያቄ ሲመለስላቸው ያን ጥያቄ እየቀየሱ ይሄዳሉ። ወላሂ ላዝ ወደ ራሳችሁ ተመለሱ። ወነሀር ይዛ ተጀላ በጣም ፈት አድርጋኛለች። አላህ ልስታል። እሺ፣ እና እነዚህ ናቸው አሁን ላይ ብላይ ገብተው ሁሌ እንዲህ ሲሳደሙ ይውሉት። ሱብሃነላህ። ወነሀር ይዛ ተጀላ የሚለውን ታሲ ካሪየር በኢትዮጵያ ምን ይሆናል? አላህ ልስታል። እና ይህ ነው ያ ጀማ፣ የአምላክ ስም አይቀየርም። ልጽኖ አይደለ እንዳለ ነው የሚቀመጠው። ልክ እንዲሁ እነዚያ ባይብል ላይ የሚገኙት ኤሎሂም የሚሉትን ቀጥታ ምንም ወደ ኢትዮጵያ ሲቀይሩ እግዚአብሔር ብለው ተርጉሟቸዋል እነዚያን ሁሉ። ልጽኖ አይደለ? ነገር ግን ቀጥታ ቃሎቹን አንስታችሁ ወደ ሌላ ቋንቋ ብታስቀምጧቸው ትርጉማቸውን እንትን ሳትሉ አላህ ነው የሚለው። ይህንን ቀጥታውን ላሳያቸው ልችላለሁ። አንዴ ላሳያቸው። ልጽኖ አይደለ? እነዚህን የአምላክ ስሞች ራሳቸው በየሀገራቸውን እየቀያየሩ ኢትዮጵያ ላይ እግዚአብሔር ብለው ሰጥተውታል። የትም ባለም ላይ ግን የአረብ ክርስቲያን ሄደህ እግዚአብሔር ምንድን ነው ብትለው ቂጣ ነው ዳቦ ነው ምን የሚያውቀው ጉዳይ የለም፣ ሀቂቃ ለመናገር ማለት ነው። እኔ ግን ላሳያቸው ይሄንን ኤሎሂም የሚለውን ቀጥታ በአረበኛ ስታመጡት ወይንም በምትፈልጉ ቋንቋ አላህ ብሎ ቁጭ ያደርገዋል። ግልጽ ነው አደለ? ያኔ ወድሉን አስማ አላህ አዘወጅል የአላህ ስብሓነ ወተዓላን ስም የፈጣሪን ስም በየቦታው መቀየር ምን ማለት? አንዴ ላሳያችሁ። ያ ጅማ አትቀደር ትላላችሁ፣ ሁሌ ያው እንደሱ ነው የምትሉት። ሙሴና አሮን ሀጅ እንዳደረጉም ብዙ ጊዜ አሳየቻችኋለሁ በመጽሐፍ ቅዱስ ላይ። ነገር ግን ልትቀበሉ ዝግጅዎች አይደላችሁም። እሺ፣ አንድ ጊዜ ያ ጅማ ይሄ ላሳያቸውና እንዴት በዕብራይስጡ ቃል ያለውን ኤሎሂም የሚለውን ቀጥታ ስታመጡት ወላሂ ላዚም የቁል ያኒ ከሊመት አላህ ስብሓነ ወተዓላ። እሺ፣ የአምላክን ስም ያኒ ፈሲሩን አስማ አላህ አዘ ወጀል አንዴ እናሳያቸው። እስከዚያ ድረስ ሌሎች ወንድሞች ገብታችሁ አንዳንድ ንግግር አድርጉላቸው፣ እኔ ላሳያቸው። ሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሁን ማለት ሊያምታታ የፈለገው ነገር በስሙ ዙሪያ ገብቶ
እሱ እኮ በዕብራይስጥ የተጻፈው ቀጥታ ሙሐመድ የሚለውን ቃል ነው ተርጉመውት በአማርኛ ወይም በእንግሊዝኛ ሌላ ቃል እንዲሰጥ ተርጉሞ አደረጉት። ያንን ነው እንድታነበው ገብተህ ጀማዓውን ብዥታ እንዲፈቅድበት እንዲያደርግ ያደረገ እንጂ ቀጥታ ሳትተረጉመው ዙሪያ ጥምጥም ሳትሄድ ቃሉን ነው ስሙን ነው እንዲሰጥ ቀጥታ እንዲያመጣልህ ያደረግከው አንተ። እሱን አመጣልህ፣ እሱን ለምን ይቃወሙታል? እነሱ ወደዛ እንዲገቡ ወደ ትርጉሙ ትርጉምና ስም ሲጀመር አይገናኝም። ሁሱ የሚለው አሁን በአማርኛ ቢተረጎም ሌላ ነው። ያንን ትርጉም ሁሱ ይሆናል ማለት አይቻልም። እና አሁን እኔ ዘቢባ ነኝ ስሜ፣ ትርጉሙ ደግሞ በአማርኛ ሲመጣ ምንም አይነት ትርጉም የለውም፣ ግን የሚበላ ፍሬ ጣፋጭ እንደማለት ነው። መጀመሪያ ላይ አስረድቻው ነበረ፣ አስረድቻቸዋለሁ። ስም አይቀየርም። እሺ፣ የአምላክ ስም አይቀየርም፣ የነቢያት ስም አይቀየርም። መጽሐፍ መለኮታዊ ቃል ላይ የተቀመጡ የቦታ ስሞች ምናምን በአምላክ ስም የተቀመጡ ፈጽሞ እነዚያ ሊቀየሩ አይገባም። እሺ፣ የመጽሐፍ ቅዱስ ትልቁ የመበረዙ ምክንያት አንደኛው ይሄ ነው። ግልጽ ነው፣ የአምላክ ስም እንደመጣ ነው የሚቀመጠው። መለኮታዊ ቦታዎች ተብለው በአምላክ ዘንድ የተገለጹ ፈጽሞ ሊተረጉሙና ሌላ ትርጉም ሊሰጣቸው አይገባም። ግልጽ ነው አይደለም? የነቢያትም ስም ልክ እንዲሁ። ነገር ግን መጽሐፍ ቅዱስን ስንመጣ መበረዙን የምታየው ከነቢያቶች ስም ጀምሮ ራሱ። ግልጽ ነው። የአረብ ክርስቲያኖች ኢብራሂም፣ እስማኤል፣ ኢስሐቅ እያሉ ይጠራሉ። እዚህ ጋር ኢትዮጵያ ስትመጣ ደግሞ ኢብራሂም አይሉም፣ አብርሃም ብለው ቀይረውታል ትርጉሙን። ሌሎችንም እንዲሁ ይስሐቅ፣ ይስሐቅን፣ ያዕቆብን እንዲሁ ያዕቆብ፣ ሌሎችንም ልክ እንዲሁ ማለት ነው። ልክ እንዲህ እየተረጎሙ የአምላክን ቃል ትርጉም ስሞችና ልክ እንዲሁ ደግሞ መለኮታዊ ቃል ላይ የተገለጹ የቦታዎች ስም ፈጽሞ ሊቀየሩ አይገባም። ይህ የአምላክን መጽሐፍ ትልቁ የመበረዙ አንደኛው ምልክቱ ይሄ ነው። ገብታችኋል አይደለ? ሀዛ ሁ እሱ ጥያቄ ልጠይቅ። አሰላሙ ዛሬ ያስገባት ስቴትሀድ ታችን የዛሬ ያስገንጃች ነው አስገባት። ሲቀጥል ደግሞ ልጅ ያመጣው ትርጉም ደግሞ እዚህ ላይ እንደማስረጃ ሆኖ ሊቀርብ አይገባውም። ምክንያቱም ቀጥተኛው ቃሉ መሐመድ ነው የሚለው መሐመድ የሚለው ነው እንጂ የሚሄደው መሐመድ የሚለውን ትርጉምን አይደለም። እንዳ ነገር የሚገቡ እዛ ላይ ያለው ምንድን ነው የሚለውን ነው ትኩረት እናደርግ የሚገባው። እዛ ላይ ደግሞ መሐመድ ነው የሚለው። ስለዚህ እሱ ያመጣው መሐመድ የሚለውን ትርጉም እንጂ እኔ ሌለት ብዬ ነው ያጀማ ሌለት ብዬ ነው አሳየኛለ አሳየሁት እንደፈለገ። ነገር ግን ያንን አላህ ስብሓነ ወተዓላ ያኒ ዘከረ እስመ ነቢ ሰለላሁ ዐለይሂ ወሰለም ፊል ኪታብ አልሙቀደስ አልቀዲማ ብዙን አደላ በቀደምት መጽሐፍቶች ላይ አላህ ስብሓነ ወተዓላ በደንብ አድርጎ ገልጾላችኋል። ይህን የምናነሳላችሁ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም አለ የምንለው በዚህ በጣም የምንባርቅና የምንደሰት ምናምን መስሏችሁ ከሆነ ተሳስታችኋል። ለዚህ አደለ ግልጽም አደለ። ነገር ግን አላህ ስብሓነ ወተዓላ ወደ እውነቱ መንገድ እንዲመራችሁ በዚያ ምክንያት ከሚል አንጻር ብቻ ነው። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው፣ እንዴት ነው? አማን ፍራን፣ እንዴት ነው? አለሁልህ፣ አልሐምዱሊላህ። አላህ ስራህን ይውደድልህ፣ ጀዛከላሁ ኸይር። እንደ አጋጣሚ ስገባ ጥሩ ስራ ላይ ነበርክ፣ አላህ ይቀበልህ። ያለውን ነው አሳያቸው። እውነቱ ስታሳያቸው ስምን እቀይራለሁ፣ ስም ሰጥቷል። እሺ፣ እሺ ጨርስ። መርሀባ፣ አንድ ጊዜ ላሳያችሁ፣ አንድ ጊዜ ላሳያችሁ። እሺ፣ ኤሎሂም የሚለው ቀጥታ ስታመጡት ፈጽሞ እግዚአብሔር የሚለን ትርጉም አይሰጥም። ግልጽ አይደለ? ያንን ኦሪት ዘፍጥረት ላይ እንመልከት እና ቀጥታ ይህን ቃሉን እንወስዳለን። ይታያችኋል አይደል? ይህ ነው መጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ይላል። እዚህ ጋር ፈጽሞ የተረጎሙት ይሄ እግዚአብሔር ብለው ነው የተረጎሙት። አጠቃላይ እግዚአብሔር ተብለው የተተረጎሙ የመጽሐፍ ቅዱስ ቃላቶችን እንዳለ እነዚህ በኢትዮጵያውያን የተረጎሙት የመጽሐፍ ቅዱስ ቃል እንጂ የዕብራይስጡን ቃል ቀጥታውን ገብተን እኛ ይህንን መጀመሪያ አላህ ሰማይና ምድርን ፈጠረ ብሎ ነው የተቀመጠው ማለት ነው። ይህን ለማየት እዚህ ጋር ላሳያቸው። ኦሪት ዘፍጥረት የሚለውን ቀጥታ ጉግል ትራንስሌት እንግባ፣ እራሳቸው እያያቸው ያውና እዚህ አማርኛውን እናስቀምጥ። ያ እና እዚህ ጋር ጄኔሲስ 1:3 ላይ ይላል። ይህንን እንውሰድ። ከዚያ በኋላ ባይብል ሆፕ ላይ እንግንግባ።
ያው ዚጋ ዚጋ ጥቅሱን እናስቀምጣለን። ጄኔሲስ 1:3 ላይ ያው ይሄ እንግሊዘኛ ነው። ወደ ብራሽቱ ንግባ። ይታያቸዋል አይደል? ዚጋ በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ብለ ተርጉሞታል። ኤሎሂም ይላል ዚጋ አይደል? እቺን ዕብራይስጧን ቃል ቀጥታ ወስዳችሁ መተርጎም አይቻልም። የአምላክን ስም ቀጥታ ቃሉን ነው በምትፈልጉ ቋንቋ የምትቀይሩት። እዚህ ጋር ኤሎሂም የሚለውን ወስዳችሁ ስትተረጉሙት ምን እንደሚሰጥ ተመልከቱ። እሺ፣ ያው እና እዚህ ጋር ይሄ አማርኛ ነው። ወደ ዕብራይስጥ እንቀይር። ያው ቀጥታ ይህ እንግሊዘኛ ነው። ወደ አረብኛ እንቀይር። በአማርኛ አርባ በአረብኛ ለምሳሌ ምን ብሎ እንደሚሰጠን እዚህ ጋር ኤሎሂም የሚለውን የቀደመው ስታስቀምጡት ያው እና የሚለው ምንድን ነው? አላህ ይላል። በሻላ እንዳጠቃላይ የመጽሐፍ ቅዱስ ላይ የሚገኙ መጽሐፍ ቅዱስ ተበርዘዋል ከምንልበት አንደኛው ምክንያት ምንድን ነው? በውስጡ የሚገኙ የአምላክ ስም፣ የነቢያቶች ስም እና በውስጡ የተገለጹ የሆኑ የቦታዎች ስሞች ሌላ ትርጉም እና ስም ተሰጥቷቸዋል። ግልጽ ነው አይደለም? እንዳለ ተቀይረዋል። ግልጽ ነው አይደለም? የአምላክ ስም አይቀየርም። በመለኮታዊ ቃል ላይ የመጡ የአምላክ ስም፣ የነቢያት ስም፣ የቦታዎች ስም ፈጽሞ ሊቀየሩ አይገባም። ገብቷችኋል አይደል? ልክ እንዲሁ ባለፈው እንዳሳየኋቸውም ኦሪት ዘጸአት ምዕራፍ 5:1 ላይ ሙሴና አሮን ወደ መካ ወደሚባል ቦታ በመሄድ ሐጅ አድርገዋል የሚል ቃል ታገኛላችሁ። ግልጽ ነው አይደለ? ይህን ይመስላል። ማየት የሚፈልግ ካለ ይህንን በድጋሚም እናሳየዋለን። ነገር ግን የአምላክን ስም እያጠመማቸው እየተረጎማቸው እና በሀገራቸው ስም መቀየር የዚያም ሀገር ሌላ ስም እንትን እያለ እየቀየረ በዚህ መንገድ ነው ያጠመማቸውና ያሳሳቷቸው። ሰለላ የህዲኩ ቢለል ኢስላም። እሺ እሺ፣ ጀዛከላሁ ኸይር። እሱ አንድ ነገር ልበል፣ ድንገት ልጁ ስገባ እዚህ በመግባቱ ደስ ብሎኛል። ምክንያቱም ሁሌ ቤታቸውን ከፍቶ ሲያወሩ ስንጫቸው እናያለን። በእርግጥ እዛ ስንገባ ስርዓትም የላቸውም፣ ከስድብ ነው እንትን የሚሉት እና ወደ ቤታችን ስንጋብዛቸው ወደ ቤታችን ጭራሽማ ይመጡ ፈለጋችሁ ጥያቄ መጣችሁ ጠይቁ። ዛሬ መምጣታቸው እንደው ድንገት ገብቶ ሆናል እንጂ ተሳስቶ እንዲህ እንደሚሆን አላወቀም ይሆናል። ኤኒዌይ ምን አለ መጨረሻ ላይ እንደውም የውዲያኖች እኮ የሚጠብቁት ነብይ አልነበረ ማለት የሚጠብቁት ነቢይ አልነበረ ማለት። ታዲያ እንደዛ ከሆነ ዮሐንስ ወንጌል ላይ ምዕራፍ 1:19 ጀምረን ብናነብ አይሁዶች የሚጠብቁት ነቢይ ካልነበረ ለምንድን ነው ዮሐንስ መጥምቆ ዮሐንስን ሲጠይቁ የነበረ? ምን ብሎ ሲጠይቁ ነበር? ምዕራፍ 1:19 ላይ አይሁድ ማንነቱን እንዲጠይቁት ካህናትንና ሌዋውያን ከኢየሩሳሌም ወደ እርሱ ስልኩ ዮሐንስ የሰጠው ምስክርነት ይህ ነበር ይላል። ቁጥር 20 ላይ ከመመስከርም ወደ ኋላ አላለም፣ እኔ ክርስቶስ አይደለሁም ብሎ በግልጽ መሰከረ። ኦኬ፣ ክርስቶስ አይደለም ብለዋል። እንቀጥል። እነርሱን ታዲያ አንተ ማን ነህ አሉ። ኤልያ ነህ አሉ። ኤልያ ማለት ኤልያስ ነው ስሉ ብሎ ጠየቁት። እርሱም አይደለሁም አለ። ሁለት በሉኝ፣ እሱንም አይደለሁም ኢየሱስ አይደለሁም ኤልያስ ብለዋል። ቀጠለና እነርሱም ታዲያ ነቢይ ነህ አሉት። አይደለሁም ስል መለሰ። ታዲያ አሁን እዚች ጋር ነቢይ ነህ ስሉ ኢየሱስ ነህ ስሉ ኤልያስ ነህ ስሉ አይደለውም ካለ ኤልያስ ተልኳል እንደምናውቀው። አንድ በሉ። ሁለተኛ ኢየሱስም ተልኳል። ነቢይ ሲጠብቁት የነበረ ነቢይ የጠየቁት ማን ነው? መጥቷል ወይስ ገና ነው የሚመጣ? መጥቶ ከሆነ ያ ነቢይ ማን ነበር? ከኢየሱስ በኋላ የመጣ ነቢይ ማን ነው? መጥቶ ከሆነ ማን ነው ስሙ? ካልመጣስ ያ ነቢይ ማን ነው? ይመጣል ብላችሁ ትጠብቃላችሁ ወይ ነው የኛ ጥያቄ። ሌላኛው በስም ጉዳይ ብንመጣ ፕላዝሞ ወይ ደግሞ መዝሙረ ዳዊት ምዕራፍ 86 ላይ 84 ላይ ቁጥር 6 ላይ ብንመለከት ያው የመካ ስም አለ። መካ ቁርአን ላይ እንደምናውቀው በካ ነው አይደለም? በካ ነው። ያ በካ እዛ ላይ ያለው ወደ አማርኛ ስተረጉሙት እንዳለ የለቅሶ ሸለቆ ብሎ ነው የተረጎሙት። ቡካ ወደምለው አምጥቶ ማለት ነው በካ የምለው። የእንግሊዝኛውን ግን እንደምንመለከተው በካ ብሎ ነው የሚያስቀምጠው። ለምን ስም አይተረገምም? ስም አይተረገምም። ምንድን ነው የምለው ቁጥር 6 ላይ እንግሊዝኛውን ላንብብላችሁ ሁ ፓስድ ትሮ